አዲስ አበባ ከተማ በርካታ አቅመ ደካማ ዜጎች የሚኖሩባት ከተማ ናት። እነዚህ ዜጎች የዕለት ጉርስን ለማግኘት ከመቸገር ጀምሮ መጠለያ እስከ ማጣት የደረሱ ናቸው። በለሚኩራ ክፍለ ከተማ ነዋሪ የሆኑት ወይዘሮ እቴነሽ ከልሌና ወይዘሮ ቡልቡሌ መንገሻ መጠለያ ብለው የቀለሱት ጎጆአቸው በበጋ ወቅት ንፋስና አዋራውን በክረምቱ ደግሞ ዝናብና ውርጩን መቋቋም ተስኖት ለከፍተኛ ችግር ሲዳረጉ መቆየታቸውን ይናገራሉ። ብዙ ችግር አለ። ይኸዋ በዚህ ውስጥ ይፈሳል። ሽንት ቤት ከላይ ይመጣብኛል። ያ ውስጡ የምታዩት ነው። አዮ ቤቱም ያፈሳል። ፈቀዱልኝ ስላቸውም እሺ ብሎ አይፈቅዱልኝም። ብዙ ተግዳሮቶች አሉ። ከቅርብ ጊዜ ወዲህ እየጎለበት የመጣው የመደጋገፍና የበጎ አድራጎት ስራ ግን እነዚህ ዜጎች ድጋፍ እንዲያገኙ ነገን በተስፋ እንዲኖሩ በማድረግ ላይ ይገኛል። ጎረቤቶቻቸው የሆኑ ባለሀብቶች በሙሉ ፈቃደኝነት በክረምት በጎ አድራጎት እንቅስቃሴ ቤቶቻቸውን እንደገና የመገንባት ስራን ጀምረዋል። ይህ እናት ሁል ጊዜ ሳያቸው ደካማ በመሆናቸው አቅም ስራ የሌላቸው በመሆናቸው እኔ ከጎናቸው ለምን አላግዛቸው እንደ ዜጋ ዜግነቴን ለመውጣት ነው። ይህንን ጉዳይ እዚህ ድርጊት ላል ቤታቸው ሊሰራላቸው የተነሳው ማለት ነው። እኚህ እናታችን በቆርቆሮ ቤት ውስጥ ነው የሚኖሩት እና ብዙ ጊዜ ይቸገሩ ነበር። ያንን ለማድረግ እኛ ደግሞ ቆርጠን ተነሳንና ለማደስ ሞከር እንላለኝ። ፈታኝ ወቅቶች በተቀያየሩ ቁጥር ስጋታቸው የሚጨምረው እናቶች በተደረገላቸው ድጋፍ መደሰታቸውን ይናገራሉ። በጣም ደስ ብሎኛል። አመሰግናለሁ። በጣም ደስ ብሎኛል። በለሚኩራ ክፍለ ከተማ የ2015 የክረምት በጎ አድራጎትን ያስጀመሩት የአስተዳደሩ ዋና ስራ አስፈጻሚ አቶ በላይ ታደለ በክረምት ወቅት የአቅመ ደካሞችን ቤት በመገንባትና በማደስ በርካታ ዜጎችን ተጠቃሚ ለማድረግ ይሰራል ብለዋል። በዛሬው ቀን በለሚኩራ ክፍለ ከተማ ወደ 200 የሚሆኑ የአቅመ ደካሞች ቤት ማደስ ፕሮግራም ይከናወናል ማለት ነው። ዛሬ በዚህ መርሃ ግብር ላይ ስናስጀምር በታላቅ ደስታ ነው። ምክንያቱም በዚህ ክረምት ዜጎቻችን በጎርፍ፣ በጭቃ፣ በማይመች ነገር ውስጥ ሲኖሩ ይህንን ከመቀየር እየተለየ ደስታ የለም። የለሚኩራ ክፍለ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽህፈት ቤት ኃላፊ አቶ አብዩ በየነ በቀጣዮቹ ክረምት ወራት 330 ሚሊዮን ብር የሚገመት የበጎ ፍቃድ ስራ ለማሰራት ታቅዶ ወደ ስራ መገባቱን አብራርተዋል። በገንዘብ የሚተመን ወደ 330 ሚሊዮን ብር ይህን ወደ 14 መርሃ ግብሮች የሚካሄዱ ናቸው። ከዚህ በአምስት ወራት በሚቆዩ የጊዜው ርዝማኔ ከግንቦት 1 እስከ መስከረም 30 ሲሆኑ እነኚህም የሚሰሩ ስራዎች የቤት ማደስ ወደ 200 ቤቶችን አፍርሰን የምናድስበትና ጎዳና ላይ የሚኖሩ ሰዎችን የምናግዝበት የደም መለገስ ስራ ወደ 1 ሚሊዮን የሚሆኑ ችግኝ ተከላ ወይም ግሪን ለጋሲ የምናስቀጥልበት የተያዙ ቅዶችን ከግብ ለማድረስ ሁሉም ባለድርሻ አካላት አስፈላጊውን ድጋፍ እንዲያደርጉም ጥሪ ቀርቧል። በዚህ የእውቅናና ማስጀመሪያ መርሃ ግብር ላይ በጎ አስተዋጽኦ ላበረከቱ አካላት የምስጋና ሰርተፊኬት ተበርክቶላቸዋል።